በአዲስ አበባ ስልቀጣው በተፋጠነ መልኩ እየሄደ ነው ያለው ነሄ ደግሞ የቡዝ በዛው እንዲሁም ደግሞ እዚሁ ይሄ ነገር መሆኑ ደግሞ ስጋት ውስጥ የጣላቸው ደግሞ የትየለሌ ቁጥር ያላቸው የአዲስ አበባ ነዋሪው እንዲሁም የኢትዮጵያ ጉዳይም ይመለከታቸው ምክንያቱም ኢትዮጵያ አዲስ አበባ ስንል የኢትዮጵያ ትንሽ 50 ያመለከተን ጭምርናትም ተብሎም ስለሚታሰብ ማለት ነው ድብተው አለ በድብተው ውስጥ ደግሞ የስልቀጣውና ተቅሎሎ ሁሉም የኔ የሚለው ነገር ደግሞ እጅግ በተፋጠነ አንዳንዴ በህግ ሳይንስ ይቀር ደግሞ በጉልበት ህግም ጉልበት ሳትል ጧት ስትነሳ የሆነ ነገር ሁሉ ይጣብቃል እንደሱ አይነት ማካሄድም አለ ይሄን ሁሉ ውጅምብር ደግሞ መፍጠሩ ደግሞ ወዴትስ ምንስ ይሆን ነው የሚል ደግሞ ብዙዎች ጥያቄ አለ ቅድም አቱን ስታዩ ጥሩ አርጉ የገለጹት ዛሬ እዚህ ሚዲያ ላይ እኔ አይደለም አንተ አይደለም የብልጽግና የአዲስ አበባ ተወካይ የሆኑ እንደዚህ እንደራሴ ራሱ ምናልባት ይሄን ነገር ቀድሞ ያው በሂደት ነው መቼም ሁላችንም እኩል የሆነ ነገር እንረዳ ማለት አንችልም የእሳቸውን ጥያቄ ምናልባት ባልደራስና ባልደራስ መሰል ሐሳብ ያላቸው እንዲሁም በፓርቲ ባይታቀፉም የባልደራስና ሐሳብ ይዘው የሚንቀሳቀሱ ሰዎች ጋራ አብረን ምናያቸው የህዝብ እንደራሲ የሆኑ ነበር አስቀድሞ የጥያቄ አንስተው ሆነ ማንሳታቸው ክፋት የለው ዶክተር አብይ ባሉበት ፓርላማ ላይ አዲስ አበባ ታማለች ወዴት ይሄድን ነው እኔ አልገባኝም ብሎ እጅግ መራሪ ሆነ አቅ የሆነ ጥያቄ ለዶክተር አብይም አቀረቡ እሳቸውም ለቀረበላቸው ጥያቄ ምላሽ ከመስጠት ይልቅ አስፈራርተው ነው የፓርቲ ስራ ነው ያደረጉት አንዝባል መረጠሽም በብልጽግና ነው እናም ብሎ ሌላም ሌላ ነገር ውስጥ ገቡ ድብታችን እንዳለ ሆኖ ስልቀጣው እንዳለ ሆኖ አሁን ደግሞ ያዩት ነው ያሉት ሁኔታ ምንድነው አዲስ አበባ ይሆናል ያ አዲስ አበባ እንግዲህ አዲስ አበባ የአንድነት መንፈስ ወራሽ የምትባል ከተማ በጣም ህብረ ብሔራዊ በጣም ነገሮችን ሁሉ አክፎ የሚይዝ ከተማ ተብሎ የሚታወቅ ከተማ ነው አዲስ አበባ እንደምታውቀው የብዙ ስሞች መገለጫ ነች የብዙ አመለካከት ደግሞ በአንድ ላይ አቅፋ ተቻችላ መስመር ከተማ እቺ ከተማ ከጊዜ ወደ ጊዜ በተለይ በኦህዴድ ብልጽግና አመለካከት በጣም ጫፍ ይወጣ ዘረኛ አመለካከት ከተማውን የመበተን እና የዘር ክፍፍል ውስጥ ለማስገባት ብዙ ጥረት እና ብዙ ድካም ደክሞበታል ለዛ እኛ ከዚህ በፊት አዲስ አበባ ላይ ባልደራስ ሲፈጠር የአዲስ አበባ ልጅ እንደምታውቀው በዋናነት የከተማው ነዋሪ እኛ የከተማ ተወላጅና ነዋሪ የከተማ ነዋሪ ነው ማለት ጥያቄያችንም ያው የብሔር ጥያቄ የነዋሪነት ጥያቄ ነው የከተማው ነዋሪ ደግሞ ምንድነው ከተማው ውስጥ የሚኖር ማህበረሰብ ነው የከተማው ስነ ልቦና ወራሽ ሆነ በከተማው ውስጥ ተወለደም በከተማው ውስጥም ይምጣበትም ግን እዚህ ከተማ ላይ እንደማንም ሰው ነዋሪ ሆኖ መታወቂያ አውጥቶ በእለት ተእለት እንቅስቃሴው ላይ የከተማው መስተጋብር ላይ በቅርበት የሚከታተልና የዛ ስነ ልቦና ወራሽ አዲስ አበባ ብለን ልንጠራው እንችላለን እንደምታስተውሰው ቡራዩ ላይ ችግር ከተፈጠረ በኋላ ሽሮ ሜዳ አካባቢ ላይ ሰልፍ ሲወጡ አቶ ታዬ ደንዳ ይመስሉኛል ልካቹን ነው እናሳያችሁ ነው ያሉት በፌስቡክ ገጻቸው ላይ አሁን ያ ይመስለኛል አሁን ልካችንን የማሳየት እንቅስቃሴ ይሄ በመንግስት ፖሊሲ መታየው ነው ከኛም አልፎ አሁን የብልጽግና ተመራጮች የአዲስ አበባ ተመራጮችንም ልካቹን ያሳያቸው ነው አሁን ልካቹን እናሳያቸዋለን የተባሉት እነሱንም አሁን ከንቲባውን እንኳን ለማናገር በር ተዘግቶባቸው እየተሰቃዩ እንደሆነ በተጨባጭ ገልጿል እኔ እምጠይቀው ጥያቄ እንደውም እሳቸው እኚህ ዶክተር ትግስት እንዳሉት እኛ ባናሸንፍ ኖሮ ሁለተኛ ወጣ ድርጅት ነው ያሉት ያው ባልደረስ ነው ይታወቀ የከተማውን ባለቤትነት ያረጋግጥ ነበር ነው ፋክቱን እኮ አምነውታል ምክንያቱም የኛ ጥያቄ የከተማው ህዝብ የነዋሪነት ማረጋገጫ ነው እኔ የአዲስ አበባ ህዝብ እኔ ልዩ ጥቅም እሰጣለሁ ኦህዴድ የያዘውን ፖሊሲ ይቀበላለሁ እኔ መጤ ነኝ እኔ ሰፋሪ ነኝ ስለዚህ ማንነቴን በደንብ የሚገልጽልኝ ከባልደራስ ይልቅ ኦህዴድ ነው ብሎ ድምጽ እንዳልሰጣቸው ወዘሮ ትግስት ምስክናቸው ዶክተር ትግስት ምስክናቸው ምክንያቱም ራሱን ሰድቦ ድምጽ የሚሰጥ የአዲስ አበባ ነዋሪ ነው
ጠቅላይ ሚኒስትሩን በንቀት ነው የመለሰልኝ። ሶል ማንንም አይቋጨው ነው ያለው አይደል? በብልጽግና ነው በብልጽግና ነው እንትላለው። ይሄ ንቀት ነው። እኔ ለዚህ ንቀታቸው ዶክተር ትዕግስት መልስ ጥሩ መልስ መስጠት ከቻሉ መመክራቸው መልቀቅ ያስገቡ ነው። ደነገጡ ግን አማታው መልቀቅ ያስገቡ ነው። እንደራሴም ሆናቸው መቀጠል ይችላል። ከብልጽግና ግን መልቀቅ ያስገቡ ታገሉ ዘውስቶ ነው። የብልጽግና ድርጅት የወራድ ያስብስብ የከተማውን ህዝብ ጥቅም የማይጠብቅ መጤና ባለቤት ሰፋሪና የሀገር ባለቤት ብሎ በአንድ ሀገር ውስጥ ሁለት ዜጋ የፈጠረ ድርጅት እንደሆነ በሚገባ ቋንቋ ተናግሮ መልቀቅ ያስገቡ ነው። በግል እዛው መቀመጥ ይችላል። ይሄ ከዚህ በፊትም መታስተውሶ ነው። በመድረክ የተወዳደሩ ሰው ከመድረክ ሲለቁ በግል የምክር ቤት አባል ሆነው የቀጠሉበት ነገር አለ። በዛ መንፈስ መቀጠል ይችላል። በዙሪያቸው ሊያሰባስብ ይችላል። ትግል የሚጀምረው ከዚህ ነው። እርግጥ ነው ይከብዳቸው ይሆናል። በጣም ሊገፏቸው ይችላል። እስከ ማሰል ሊሄዱ ይችላሉ። ግን ይህንን መስዋዕትነት ቢቀበሉ ህዝቡ ከጎናቸው ይሰለፋል። እና ትግል የሚጀምረው ከዚህ ነው። አዲስ አበባ ላይ ያለውን ችግር በደንብ ህዝቡ እንዲያውቀው በዛ ደረጃ ነገሮችን ቢመለከቷቸው ቆንጆ ነው ብዬ አስባለሁ። ከዛ ውጭም ነግር ቅርብ ጊዜ 32000 አባውራ የሚፈናቀልበት ቤተ መንግስት እየተሰራ ነው። መተያ የጫካ ፕሮጀክት ጠቅላይ ሚኒስትሩ አንድነት ፓርክ በሚል እዚህ ጋር የቤለጽጌ መናፈሻ ሰርተውልን ሚሊሊክ ቤተ መንግስት የሚለውን ስሙን በማጥፋት የጻል ልጅ መጫወቻ ሰጥተው ወደ ጨፌ ቤተ መንግስት ለመሄድ ዝግጅት እያደረጉ ነው። ለዛ 32000 አባውራ ነው የሚፈናቀሉ። አዲስ አበባ የማፈናቀል አዲስ አበባ ነዋሪ የመበተን እንቅስቃሴ አንዱ አካል እንደሆነ ይሄ የምታየው። በሌላ በኩል በአዲስ አበባ ዙሪያ ላይ 5 ክፍለ ከተሞች ተቆርጠው ሸገር ከተማ የሚል ኦህዴድ ከኦህዴድ ጋር ተስማምቶ ማለት ነው። ኦሮሚያ ክልላዊ መንግስት ሽመልስ አብዲሳ ከኦህዴድ የማዕከላዊ ኮሚቴ አዳነች አቤቤ ጋር ተስማምተው የአዲስ አበባን መሬት እየተከፋፈሉ። የአዲስ አበባ መሬት የሚባለው የትኛው ነው? ነገራችን የቱ ነው? አዲስ አበባ እኮ ከተማ ብቻ አይደለም፣ ገጠር ቀበሌም አላት። የከተማ ነዋሪ አለ፣ የገጠር አዲስ አበባ አለ። የገጠር አዲስ አበባ ከአዲስ አበባ ውጭ ያሉ ደግሞ የገጠር ቀበሌዎች ናቸው። የአዲስ አበባ ከተማ አንዱ አካል ነው። እኛ ምን ጠይቀው ጥያቄ ይሄ ነው። የ83 እኮ ህገ መንግስት አይደለም እኮ አዲስ አበባን ጥያቄ የምጠይቀው ከ83 ህገ መንግስት በፊት ባለው እንጂ በዚህ ህገ መንግስት የአዲስ አበባ ጥያቄ የሚመለሰው። ላንስማማ እንችላለን፣ ላንስማማ እንችላለን። ጥያቄያችን ግን ይቀጥላል። ልክ የአንድ ከተማ የባህር ዳር ከተማ እንዳላት ሁሉ በአካባቢው ያለች ደግሞ ገጠር ቀበሌዎች አሏት። የአዲስ አበባም ገጠር ቀበሌዎች አሏት። የአዲስ አበባ የአርሶ አደሮች አሉ። ስለዚህ የአዲስ አበባ መሬት እንጂ የኦሮሚያ መሬት የለም። ስለዚህ የማን ነው ሸገር ከተማ ተብሎ ከማን የተቆረሰ መሬት ነው? ከማን በየትኛውስ ጉልበት ነው የምታስፈጽሙ? ዛሬ ልታስፈጽም ይችላል። ጉልበት አለ፣ ስልጣን አለ። ህወሓትም 27 ዓመት አስፈላጊውን ነገር ማድረግ ይችላል። ግን በዘላቂነት ግን መጨረሻ ላይ ዋሻ ውስጥ ነው የገባው። ኦህዴድም እንደዛው ጉልበት፣ ዛሬ የሚያሳየው ጉልበት ነገ ዋሻ ውስጥ ነው የሚያስገባው። ስለዚህ በዛ መንፈስ ሊታይ ይገባል። የአዲስ አበባ ጥያቄ የህልውና ጥያቄ ነው። አቶ ይነቃቸው የአዲስ አበባ አሁን ነገ ጠዋት የወልቃይት የራያ ጥያቄ ተብሎ አፍጦ የመጣው አደጋ አለ አይደለ? እሱ ጥያቄ እሱ ምዕራፍ ሲዘጋ አዲስ አበባ ጥያቄ ወልቃይት ጥያቄ ነው የሚሆነው። የአዲስ አበባ ጥያቄ የኢትዮጵያ ፖለቲካ መቋጫ ነው የሚሆነው። ይሄ የማይቀር ጉዳይ ነው። ብዙዎች አይናቸውን እዚህ ጋር አተኩረው ቀይ መስመሩን 11ኛውን ሰዓት እየጠበቁ እንደሆነ ሊገነዘቡ ይገባል። እንዲህ በቀላሉ የምንላቀቅበት አይደለም። የአዲስ አበባ የባለቤትነት ጥያቄ አለ። የአዲስ አበባ ህዝብ የባለቤትነት ጥያቄውን ሳይመለስለት ራሱን ለባርነት አሳልፎ አይሰጥም። በህግ ማንስማማ ከሆነ የታሪክ ጥያቄ እናነሳለን። የታሪክ ጥያቄ ደግሞ ስናነሳው የታሪክ ባለቤቱ የታሪክ መዝገቦችን ገልጠህ እንድታይ ብለን ይግባኝ እንጠይቃለን። እዚህ ከተማ ላይ ዝም ብለን አልተቀመጥም።
ስለዚህ የታሪክ ባለቤቱ ይግባኝ እንዲጠይቅና በጉዳዩ ላይ እጁን እንዲያስገባበት መጠየቃችን ማይቀር ጉዳይ ነው። እና በዛ መንፈስ የአዲስ አበባ ጉዳይ በጣም የተራዘመ ለያስጫራሽ ከፍተኛ መስዋዕትነት ሊያስከፍል እንደሚችል አውቀን ወደዚህ ውስጥ ይገባል። እና አሁን ምን ነው አደጋ ይሄ ነው። አዲስ አበባን የመጠቅለልና የማሳነስ ጉዳይ ከዛ በኋላ ሪፈረንደም አድርጎ አዲስ አበባ ህዝብ ራሱን በራሱ የመወሰን እንትም ያረጋገጠ በሚል ከአዲስ አበባ ከተማ የአዲስ አበባ ማዘጋጃ ቤት የሚባለው ወደ ጫፌ ማዘጋጃ ቤት ለመቀየር አለም ግን አይሰቀ ጥሩ እንግዲህ ስታዩ እንዳሉት ነው። ስለ አዲስ አበባ ብዙ እየተባለ ነው፣ ብዙ እየተነገረ ነው። እንደ ድርጅት ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከአዲስ አበባ የህልውና ትግል ጋር በተያያዘ ያው በጉሉ ስም ከሚጠቀሱ ድርጅቶች ውስጥ አንዱ ነው። እንዲሁም በዛ ድርጅት ውስጥ ደግሞ በግንባር ቀደምትነትም የሚጠቀሱ አባላቶቹ አመራሮቹም ጭምርም አሉ። ያህ እንዳለ ሆኖ ግን ቅድም ያው መግቢያ ላይ ብዩት አለው ድብታው ግን አለ። ይሄ ድብታ ግን እርሱም ለሚሉትና ያሳሰቡት ላለው ነገር ብዙዎቻችንም ያስጨነቀላለው ነገር አንዱ መደላደልን የፈጠረ ነው። ከዚህ ድብታ ውስጥ እንዴት ይወጣ? ድብታው እንዳለ ሆኖ በተቃራኒው ኃይል ግን ቅድም ስለው ነበር መግቢያ ላይ በህግም ይሁን በጉልበት የሚፈለገው ነገር ይሆነ ነው ያለው። ይሄን ነገር እንዴት አጣጥመን እንሂድ? መፍትሄውስ ምን ይሆን? ማለት ድብታው አጠቃላይ መንግስት የትኩረት አቅጣጫ አዲስ አበባ ላይ በከፍተኛ ደረጃ አፋይን ቡድን በማቋቋሙና ነገሮቹን በጣም የተለጠጠ የዚህ የዘር ፖለቲካው አዲስ አበባ ላይ ሀብቱንም አቅሙንም በማፍሰሱ ሰው በፍርሃት ቆፈን ውስጥ ሆኖ ጉዳዩን የሚከታተልበት አውድ አለ። እኔ ከዚህ ድብታ ግን ለመውጣት ህዝቡ ራሱ ጠብታው ማወጣት አለበት ብዬ አስባለሁ። አዲስ አበባ ውስጥ ኮሚታገሉ ሰዎች በቁጥር እናቃቸዋለን። የአዲስ አበባ ጥያቄ ጥቂቶች ነው። የህዝቡም እኮ ሊተባበር ይገባል። አቶ ይነቃቸው አንድ ማህበረሰብ እኮ ለለውጥ ካልታገለ ለውጥ ሊመጣ አይችልም። ካልተደራጀ ለውጥ ሊመጣ አይችልም። ካልጠየቀ ለውጥ ሊመጣ አይችልም። ድርጅቶች ውስጥ ገብቶ ተቋማትን ማጠናከር የማይችል ከሆነ ለውጥ ሊያመጣ አይችልም። እንዴት ነው ሁለት እና ሶስት ሰዎች ከፊት ሆኖ መስዋዕትነት በጣም የተራዘመ መስዋዕትነት እየከፈሉ እየተጎሳቆሉ እንዴት ነው ለውጥ ሊመጣ የሚችል? ህዝቡ እኮ በዛ ደረጃ እኮ መንቃት አለበት እኮ። የነቃ ማህበረሰብ ደግሞ በተጨባጭ ማሳየት አለበት። ካልሆነ ምንድን ነው ዕጣ ፈንታ ነው? ቅድም እኮ አስቀምጠናል እኮ ዕጣ ፈንታችን ግልጽ ነው። ማንነታችንን እናጣለን። እዚህ ከተማ ላይ ያለን የባለቤትነት ጥያቄ ተፍቆ ይወጣል። ከዛ ምንድነው አማራጩ ላልከው ከዚህ ድብታ ለመውጣት ህዝቡ ሁሉም ሰው ባሊ ውስጥ ተጠብታው ማወጣት አለበት። ይሄ ደግሞ ማለት ደግሞ ሁሉም ሰው ትግል ውስጥ ገብቶ ሁሉም ሰው ሰራዊት መሆን አለበት አይደል? ብዙ አለ በብዙ መንገድ ትግሉ ሊደግፍ ይገባል። እንደ ዶክተር ትግስት እኮ ትግሉን እየደገፉ ናቸው፣ ህዝቡን እያነቁት ነው። ስለዚህ በዚህ ደረጃ በብልጽግና መዋቅር ውስጥ ያሉትም ቢሆኑ በውጭም ያሉ ሰዎች ቢሆኑ በአዲስ አበባ ጉዳይ ላይ ሲሪየስ የሆነ ዘመቻ መጀመር አለባቸው፣ ማስጨነቅ መቻል አለባቸው። ይሄን አመለካከት ህጋዊ ሰላማዊ በሆነ መንገድ መታገል አለባቸው። እና ሁሉም ሰው የየራሱን ጠብታ መዋጣት አለበት ብዬ አስባለሁ። ተቋም ውስጥ የሚሰባሰቡ ሰዎች በተቋም ደረጃ ደግሞ ቀደም እንዳልከው በደንብ ህዝቡን ሊያነቃ የሚችል አደረጃጀት በመፍጠር ተቋማዊ ስራ መስራት እሱ የኛ ኃላፊነት። ሌላውም ደግሞ የየራሱን ኃላፊነት ሊወጣ ይችላል ይገባል ብዬ አስባለሁ። ከዚህ ድብታ ለመውጣት እስካሁን በጣም ጥቂት ሰዎች ናቸው በዚህ ጉዳይ ላይ ዋጋ እየከፈሉት። ህዝቡ ቆም ብሎ ሊመለከት ይገባል። በምርጫ ጊዜ ብቻ አይደለም ትግል 5 ዓመት እየጠበቅን ካርድ በማውጣት ብቻ እሱ አይደለም። እኛ 5 ዓመት ሙሉ ምንድን ነው? 5 ዓመት ሙሉ እኮ እየገጠመን ያለው ፈተና እኮ ምንድን ነው ብሎ ደግሞ ህዝቡ ሊፈትሽ ይገባል እና ሊተባበል ይገባል ብዬ አስባለሁ። ህዝቡ ታጋዩን ተስፋ ባስቆረጠን ቁጥር፣ እኛም ተስፋ እየቆረጠን በመጣን ቁጥር ምንድን ነው ምንሆን? አይ ይሄ ትግል አያዋጣም የሚል ተስፋ መቁረጥና መለሳለስ ውስጥ እንድትገባ ነው የሚሆን። ይሄ ደግሞ አንገድ መድፋት ነው የሚፈጠረው። ስለዚህ አንገቱን ቀና ያደረገ ማህበረሰብ ለመፍጠር የግድ ጀግኖችን መውለድ አለበት። ሌሎች ናቸው። እኔ አንድ ጥሩ ምሳሌ የምነግርህ በተለይ እዚህ የኦሮሞ ናሽናሊስቶቹ የህወሓት ቀድሞ የሄደበትን መንገድ ይዩት።
سر بيت كوبنا برو بساعات إني أسر بيت وزي قالتي بنا برو بساعات متاكلنا ماريو تشاتشن بلوكو لما تيجي مي ما تهز بكو يعني يا بيت أسب تواز متو ما تانا مي جابوت ورفا على درس بلوتشو ما نس يعني نو تشاتشن تيجي نميل ما هفرس بافرتوا ليلوس ليلو بس زمان فصل ليلو يراسون جعنا يفترن بتجلس أستواز ويا دلكن أنا بتعامل مسلم مازن أو أتوي نكاشو زاري سلبي جوست أدلو لما سالي أهون أمريكا للي بتين أربعين زمن نكاسي سلبي نيل يكابلي سبات ويكابلي سدست واتات بنكيس وتو ليلو يكير تو يكتمان واري تو يكابلي سبات ويكابلي سدست بنكيس وتو وتو سربيت بدل قومو وهايزو وهايزو يا سربيتون عطر بطياقيوچ بيعچنقنقو ايي سويي ሁለት ቀን አይታሰሩ يتغلون ጉልበት ማሳየት ይችላል አዲስ አበባም ላይ በተመሳሳይ አዲስ አበባም ላይ በተመሳሳይ እና ህዝቡም የራሱን ጠብታ አካላውጣ ከዚህ ባርነት ልንወጣ አንችልም አዲስ አበባ ከፊታችን እየገጠመት ያለው ፈተና የህሉና ፈተና የህሉና ፈተና ከዚህ የህሉና ፈተና ለመውጣት ቀደም እንዳልከው በጣም ጨክኖ መሄድ እና ለትግሉ ደግሞ የድርሻውን ሊያዋጣ የሚችል ማህበረሰብ መፍጠር አለብን ይያስባል።